ሰላም ጤና ይስጥልኝ እንዴት ናችሁ ኢትዮጵያ ሀገራችን ፍቅሯ ሰላም አንድነቷ ተመልሶ ሁላችንም በጋራ የምንቆምበት ቀን ይቅረብ ዛሬ እንድናይ የወደድኩት ምንድነው ኢንተርኔትን እንዴት ከኮምፒውተር ወደ ስልክ ሼር ማድረግ ይቻላል ነው በተለይ ደግሞ ኮምፒውተሮች ዋይፋይ ሰፖርት የሚያደርግ ከሆኑ ሼር ማድረጉ እጅግ በጣም ቀላል ነው ሆትስፖትን ኦን በማድረግ ሼር ማድረግ ይቻላል ማለት ነው ሆኖም ግን ዋይፋይ ሰፖርት የማያደርጉ ከሆነ እንዴት ሼር ማድረግ ይቻላል የሚለውን ደግሞ ዛሬ እናያለን ማለት ነው ስለዚህ አሁን በቅርብ ሌተስት የሆኑ ኮምፒውተሮች ዴስክቶፕም ሆነው ዋይፋይ ሰፖርት ያደርጋሉ ለምሳሌ አሁን አንዳንዴ ኦል ኢን ዋን የሆኑ ሁሉም ነገር ያላቸው ሞኒተሩም ሲስተም ዩኒቱም በጋራ የሆነ ዴስክቶፖች አሉ ማለት ነው እነሱ በቀላሉ ሼር ማድረግ ይቻላል ሆትስፖት ስላላቸው ዋይፋይ ሰፖርት ስለሚያደርጉ ማለት ነው ሆኖም ግን ዋይፋይ ሰፖርት የማያደርጉ ከሆነ ቆየት ያሉትም የቅርብም ቢሆኑ ዋይፋይ ሰፖርት የማያደርጉ ከሆነ ኢንተርኔታቸውን እንዴት ሼር ማድረግ ይቻላል የሚለውን አብረን እናያለን መልካም ቆይታ ይሁንልን ስለዚህ ቀጥታ ጉግል ላይ ሄድና ጂነር ሄቴት ብዬ ሰርች አድርጋለሁ እንግዲህ ስለ ቃሉ ስለ ፕሮናውንሱ በጣም እጅግ በጣም ይቅርታ ይደረግልኝ ማለት ነው ጂነር ሂቴት ብዬ ሰርች አድርጋለሁ GNIREHTAT ነው ከዛም ፍሪ ዳውንሎድ ብዬ ሰርች አድርጋለሁ ማለት ነው ከዛም ጊታብ ላይ መጀመሪያ የመጣውን ከፍታለሁ ጊታብ እንግዲህ ሁላችሁም ታውቁታላችሁ ብያስባለሁ ሰፊ የሆነ ኮሚኒቲ የሚንቀሳቀስበት ነው በተለይ ደግሞ በቴክኖሎጂ ዘርፍ እጅግ በጣም ብዙ የሆኑ ሪሶርሶችን እናገኛለን ጊታብን ለተለያየ ዓላማ ተጠቀሙበት ስላላችሁ ማለት ነው ስለዚህ ወደ አጠቃላይ ስለ ሶፍትዌሩ ያሉት ነገሮች እነዚህ ናቸው ማለት ነው ስለ ዲቨሎፐሮችም እንዴት መጠቀም እንዳለብን ሪኳየርመንቱ አጠቃላይ ምን ማድረግ እንዳለብን አለ ማለት ነው በተጨማሪም ደግሞ ዳውንሎድ ሊንኮች አሉ ከዚህ ሶስት የተዘረዘዋል ሊነክስ አለ ዊንዶ አለ ማክ አለ ማለት ነው እኔ የዊንዶ ተጠቃሚ ነኝ ስለዚህ ዊንዶ የምትለዋን ክሊክ አድርጋለሁ ማለት ነው ወይም ዳውንሎድ አደርጋለሁ ከዛም ዳውንሎድ የሚለውን በተነካለው ዳውንሎድ አድርጎ ጨርሷል ስለዚህ ሾው ኢን ፎልደር የሚለውን ነካለው ማለት ነው ዳውንሎድ ሪልዝ ጋር ፎልደር ውስጥ አገኘሁት ስለዚህ ኮፒ ላድርግ ቀጥታ ወደ ዴስክቶፕ እንወሰደው ማለት ነው ዴስክቶፕ ላይ ላምጣና ፔስት ልበል ይሄ እንደምታዩት እንግዲህ ዚፕ የሆነ ፋይል ነው ኤክስትራክት መደረግ አለበት ስለዚህ ራይት ክሊክ አድርጌ ኤክስትራክት ሂር የሚለውን አማራጭ ነካለው ኤክስትራክት አድርጓል ማለት ነው ስለዚህ ዚፕ የሆነውን ፋይል አልፈልገውም shift plus delete ብዬ ፐርማነንትሊ አጠፋዋለሁ ማለት ነው ይህ ከሆነ በኋላ አሁን ቀጣይ ስቴፕ ወይም ቀጣይ ማድረግ ያለብን ምንድነው ኮምፒውተራችንና ስልካችንን ማስተዋወቅ ይኖርብናል ማለት ነው በኬብል ይህ ሲሆን ግን ምንድነው ኬብሉ ለቻርጅ ብቻ የተዘጋጀ መሆን የለበትም ዩኤስቢ ዲባግ የሚያደርግ ወይም በዩኤስቢ ሞድ ኮኔክት መሆን የሚችል ኬብል መሆን አለበት ማለት ነው ስለዚህ እኔ ኬብል ተጠቅሜ ኮምፒውተሬና ሞባይሌን አስተዋወቅ ያለው ቀጥታ ከዚህ ጋር መጣና እከፍታለሁ ማለት ነው ሞባይሌን እናንተ ሞባይልና ኮምፒውተራችን እንዴት ማስተዋወቅ ይቻላል የሚለውን ከፈለጋችሁ ከዚህ በፊት የሰራሁት ቪዲዮ አለ መመልከት ስላላችሁ ማለት ነው ወዳጆቼ ይሄን ካደረኩ በኋላው ምንድነው ማደርገው ቀጥታ ፎልደሩ ላይ ሄጄ አፕሊኬሽኑን ራን አደርጋለሁ እንዳያችሁት ነው እንግዲህ አሁን ቀጥታ አፕሊኬሽኑን በመከፍትበት ጊዜ ኢንተርኔቱ ሼር ማድረግ ጀምሯል ማለት ነው ከዚህ ጋር ለምጣና የትኛውን አፕሊኬሽን እንደምትከፍቱት ላሳያችሁ እቺ ጂነር ሂቴት ራን የምትለዋን ነው ስለዚህ ከዚህ ጋር ሶስት አይነት ፋይሎች አሉ ማለት ነው አንደኛው ኤፒክ አለ ሁለተኛው ደግሞ አፕሊኬሽን አለ ሶስተኛው ደግሞ ኮማንድ አለ ማለት ነው ስለዚህ ኮማንዷን የከፈትኳት ራን የምትለው ይሄ እንደምታዩት ይሄውን ይሄ ክሎዝ ከተደረገ ኮኔክሽኑ ይቋረጣል ስለዚህ ሚኒማይዝ ነው ማድረገው ስልክ ያሁን ኢንተርኔት አግኝቷል ማለት ነው ከዚህ ጋር ላሳያችሁ ዳታ የለውም ዋይፋይም የለውም ሆኖም ግን ኢንተርኔት አክሰስ አለው ለምሳሌ እዚህ ጋር ለምጣና ዩቲዩብ ልክፈት ጉግል ኢንተርኔት መኖሩን እንድታዩት ብዬ ነው ስለዚህ ከኮምፒውተር ያለውን ኢንተርኔት ወደ ስልኬ ሼር ማድረግ ይችላል ማለት ነው ዩኤስቢ ኬብልን በመጠቀም ሆኖም ሆትስፖት ሰፖርት አያደርግም ኮምፒውተሬ ማለት ነው ስለዚህ ሆትስፖት ሰፖርት የማያደርግ ከሆነ እናንተም በእንደዚህ አይነት መልኩ ሼር ማድረግ ትችላላችሁ ማለት ነው አሁን ለምሳሌ እኔ አሁን የተጠቀምኩት አንድ ኮምፒውተር ላይ ነው ማለቴ እኔ አሁን የተጠቀምኩት አንድ ሞባይል ላይ ነው ግን ኮምፒውተሮች 3-4 ዩኤስቢ ፖርቶች ሊኖራቸው ይችላልና ለ3-4 ሰውም ሼር ማድረግ ይቻላል ማለት ነው ዋይፋይ ሰፖርት የማያደርጉ ከሆነ በዚህ አይነት መልኩ መጠቀም እንችላለን ማለት ነው ስለዚህ አሁን ስልኬ ዩኤስቢ ኬብልን በመጠቀም ኢንተርኔት አክሰስ ማድረግ ይችላል
ይህን ይመስላል እንግዲህ ወዳጆቼ። ቪዲዮ እንደወደዳችሁ ተስፋ አደርጋለሁ። ቪዲዮውን ከወደዳችሁ ላይክ ማድረጋችሁን አትርሱ። እንዲሁም ደግሞ ስለ ቴክኖሎጂ አሰራር፣ ስለ ቴክኖሎጂ አጠቃቀም፣ ስለ ቴክኖሎጂ መረጃ እንዲደርሳችሁ ቻናሌ ላይ ሰብስክራይብ በማድረግ ቤተሰብ እንድትሆኑ ስል በአክብሮት ጠይቃለሁ።